በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ባለፉት ቀናት በክልሉ የተለያዩ ዞኖች ተንቀሳቅሰው እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። የምክር ቤት አባላቱ በመስክ ምልከታቸው የይቻላል መንፈስን የሚያጭሩና በተግባር የክልሉን ሕዝብ ተጠቃሚነት የሚያረጋግጡ የልማት ስራዎች መከናወናቸውን አረጋግጠናል ሲሉ ለፋና ቴሌቪዥን ተናግረዋል። በጣም ብዙ ፕሮጀክቶችን ያየ ነው። በተለይ የስንዴ ማሳ አይተናል። ያየ ነው የስንዴ ማሳ ኢቨን ከኢትዮጵያ በአልፎ አፍሪካ ጋር ኢንቨስት ሊደረግ ወደፊት በዚህ ከቀጠለ አፍሪካን መመገብ የሚችል አቅም እንዳለ የኢትዮጵያ አይቻለሁ። በተለይ ክልሉ የሚያደርጋቸው እንቅስቃሴዎች ከልማት አንጻር ዛሬ መጥተን ይሄ የኦሮሚያ ከፍተኛ ፍርድ ቤት ማዕከሉን አይቼ በጣም ነው ያስደመመኝ። በተለይ በሚሰራበት ማቴሪያል ሰራተኞቹን እነዚህ የሚሰሩትን ነገር አይቼ ለካ እንዲህ ይቻላል የሚል ነገር ውስጥ ነው ውስጤ ላይ የገባው ማለት ነው። ከራሚሶማ ወኒ አገሬ ወነ ሰሙነማ አማኑ ምንዴ በክልሉ የተከናወኑ የልማት ስራዎችን የሰው ልጅ በሩቁ ይረዳቸው ከሚችለው በላይ ናቸው። በተለያዩ ቦታዎች ቁጭ ብለን የክልሉን የልማት እንቅስቃሴዎች በሚዲያዎች ስንመለከት ለፖለቲካ ፕሮፓጋንዳ ፍጆታ ይመስለን ነበር። በአካል ሂደን በተመለከትንበት ጊዜ ግን ለማመን እስኪያቅተን ተገርመናል። ይቺ ሀገር የእውነት ከሰራች ከችግሮቿ መላቀቅ የምትችል መሆኑን ተገንዝበናል። ረክነ ከሂሳባው አካደንዴችው ዋና መጤ ሀገር ሲስሁ በነችው መሬት ላይ ካለው ተጨባጭ እውነታ በተለየ መልኩ በሚቀርቡ አሉባልታዎች የተሳሳተ እርዳድን ይዘን ቆይተናል የሚሉት የጋራ ምክር ቤት አባላቱ ከሁሉ በላይ ጉብኝታቸው ይህን ግንዛቤ ቀየረ መሆኑን አንስተዋል። ደርገጎ ሆጂ ደብይ ሆጂ ትገልችው ለንልቀበቴ በርካታ ስራ አጥ ለነበሩ ወጣቶች የስራ ድል በመፍጠሩ በኩል የሚገርም ስራ ተከናውኗል። በግብርናው ዘርፍ ደግሞ ሁላችንም የተገረምንበትን ስራ ተመልክተናል። ዓለም የመሰከረለትን የስንዴ ልማት በአካል ባሌ አርሲ ላይ ተመልክተናል። ከዚህ በፊት ቅሬታ የምናነሳባቸው ልማት ጥያቄዎች ተመልሰው በማየታችን እኛ ከፍ ያለ ደስታ ሰምቶናል። ኑገመኬኛን ገመቹ ጉደኑ ትደጋሚ ውጪ ላይ ያለው ሰላም የለም፣ ሁሉም ቦታ ላይ ረብሻ ነው፣ ድርቅ ነው ምናምን የሚል ነገር ነው ውስጣችን የተሞላው እና እዛ ያለው ያየሁት ነገር ኮምፕሌትሊ ነገሮቹን ቀይሯቸዋል ማለት ነው። ተስፋ ጭሮብናል ማለት ነው። በአጠቃላይ ባየሁት ነገር በጣም ደስተኛ ነኝ። የፖለቲካ ፓርቲዎች የጋራ ምክር ቤት አባላቱ ጉብኝት ካደረጉባቸው ግዙፍ ፕሮጀክቶች መካከል አንዱ የሆነውና በአዲስ አበባ እየተገነባ ያለው የኦሮሚያ ክልል ጠቅላይ ፍርድ ቤት ዋና መስሪያ ቤት ይገኝበታል። በዚህ ወቅት ለአባላቱ ገለጻ ያደረጉት የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት በክልሉ የፍትህ አገልግሎትን ምቹና ዘመናዊ ለማድረግ በርካታ ስራዎች መከናወናቸውን ገልጿል። በዘንድሮ ዓመት ስራውን አጠናቀን አገልግሎቱ መስጠት የምንችልበት ደረጃ ላይ እየደረስን ነው። በተለይ በዘንድሮ ዓመት ይሄ ስራ ላይ ከዋለ እና አገልግሎቱ መስጠት የምንችል ከሆነ የዳኝነት ስርዓቱን የሚያዘምንና በቴክኖሎጂ የታገዘ አገልግሎት ለመስጠት የሚያስችል በመሆኑ በአጭር ጊዜ ውስጥ ተጠናቆ ስራ ይጀምራል ብለን ነው የምናስበው። አሁን ያለበት ደረጃ 92% ላይ ደርሰናል። በአጠቃላይ በዘንድሮ ዓመት ጨርሰን ስራ እንደምንጀምር መሆኑን ነው ማንሳት የሚቻለው። አባላቱ በሁሉም ዘርፍ በክልሉ እየተከናወኑ ያሉ የልማት ስራዎች ለኢትዮጵያ እድገት ከፍተኛ አስተዋጽኦ የሚያበረክቱ መሆናቸውን ገልጸው ተጠናክረው እንዲቀጥሉ ጠይቀዋል።